የሚገባቸውን ስራዎች እንዲሰራ ተደርጎ በዛ ሁኔታ እያንዳንዱ ላቦራቶሪ አክሬዲት መደረግ መቻል አለበት እና በአጠቃላይ ምንድን ነው አንድ ላቦራቶሪ የዚህ የኳሊቲ ማኔጅመንቱን ስራ ጥራቱን የሚያስጠብቅ ስራ ካልሰራ አገልግሎቱን እየሰጠ ነው ለማለት በትክክል መናገር ያስቸግራል እና ምንድን ነው የሚባለው እንዲያውም ጥራት የሌለው አገልግሎት አገልግሎት አይደለም ይባላል እንዲያውም እኔ ደግሞ ማለት የሚችለው አገልግሎቱ ጥራት ከሌለው አደጋ ሁሉ አለው ውላለሁ ኔ ተገቢ ያልሆነ የላቦራቶሪ ውጤት ይዞ ተገቢ ያልሆነ ህክምና ከተሰጠው አደጋ አለው ማለት ነው ይሄ ነው አደጋ አለው ጠነስትልን የአሻም ጤና ምህራ ግብር ተከታታዮቻችን ዛሬ ምንደወትረው አዲስ ርዕሰ ጉዳይ ይዘን ተነስተናል ዛሬ ስለ ላቦራቶሪ የምርመራ አገልግሎት እናነሳለን ባለሙያውን ጋብዣለሁ በመጀመሪያ ባለሙያውን እንተዋወቃቸውና ከዛ ወደ ዋናው ርዕሰ ጉዳያችን እናመራለን መልካም ቆይታ አይሆንልን እንተዋወቅ እሺ አመሰግናለሁ እኔ ግዛቸው ቀዲዳ አባላለሁ የኢትዮጵያ ሜዲካል ላቦራቶሪ አሶሲሽን ኤግዜኪቲቭ ዳይሬክተር ሆኜ ነው ምሰራው ያው እንግዲህ ይህንን ካልኩ ወደሚቀጥለው መሄድ እንችላለን ምን ያህል አመት ሰሩ ስ የላቦራቶሪ አገልግሎት ውስጥ የላቦራቶሪ አገልግሎት ላይ ብዙ አመት ሰርቻለሁ ትንሹ ወደ 25 ዓመት ወይም ከዛ በላይ የሚሆን ጊዜ ነው ስራ ላይ ቆየሁት ከዚህ ውስጥ አብዛኛውን ጊዜ አገልግሎት ላይ ነው የሰራውት የግል ድርጅቶች ውስጥ ነው ብዙ ጊዜ የሰራውት በሀላፊነት ከዚያ እንግዲህ ወደዚህ ወደ ሙያ ማህበር ጽፈት ቤት ከመጣው አንድ አምስት አመት ሆኖኛል ይህን ይመስላል እንግዲህ የነበረኝ አገልግሎት ስለ ማህበራችን በኋላ ላይ በሰፊው እናነሳለን አሁን ግን አነሳሳችን የላብራቶሪ አገልግሎት ላይ ስለሆነ እንደው ከትርጉሙ እንነሳ የላብራቶሪ ሳይንስ ማለት ምን ማለት ነው እስቲ ሳይንስ ማለት በጣም ሰፊ ሳይንስ ነው በዋነኛነት የሚያጠነጥነው ነው ያው እንደ ሳይንስ ነው ሁሉ ፕሮሲጀር ማንኛውም ስራ ሳይንሳዊ ሂደትን የሚከተል አሰራር ነው ይህም መሰረት የሚያደርገው በተለይ በታማሚዎችና ጤና በሚመለከቱ ጉዳዮች ላይ ናሙናዎችን በመውሰድ በላቦራቶሪ ውስጥ በመመርመር ተአማኒ የሆነ ውጤት በማውጣትእና እነዛን ውጤቶች አናሊሲስ በመስራት ለተለያዩ የውሳኔ ሰጪ አካላት ኢንፎርሜሽን ማቅረብ ነው ስለዚህ እንግዲህ የላቦራቶሪ አገልግሎት በጤና ስርዓት ውስጥ በጤና ሳይንስ ውስጥ የጀርባ አጥንት ሆኖ የሚያገለግል ለሁሉም ሳይንስ መሰረታዊ የሆነ ሳይንስ እንደሆነ ማየት ይቻላል በተለይ ደግሞ በዚህ በአሁኑ ባለንበት ክፍለ ዘመን የዓለም ያደጉት ሀገራት ፕሬሲሽን ሜዲሲን ኤቪደንስ ቤድስ ሜዲሲን የሚሉትን አሰራር ነው የሚከተሉት ይህም ማለት ምን ማለት ነው ማንኛውም የጤና አገልግሎት ታማሚን ማከም ሊሆን ይችላል የህብረተሰብ ጤናን አገልግሎቶች ማቀላጠፍ እቅድ ማውጣት ውሳኔ መስጠት በዚህ በዚህ ዙሪያዎች ላይ ትልቁን ኤቪደንስ ጀኔሬት በማድረግ ምናልባትም ሊትሬቸሮች እንደሚያስቀምጡት ሰባ ፐርሰንት ና ከዚያ በላይ የሆነውን ኤቪደንስ ጀኔሬት በማድረግ ትልቅ ድርሻ የሚያበረክት አገልግሎት ነው የላቦራቶሪ አገልግሎት ማለት ብዙ ሰዎች የሚረዳው እኔንም ጨምሮ ማለት ነው የላቦራቶሪ አገልግሎት ማለት የተወሰነች ወይ ደም ሰጥቶ ወይ ሰገራ ሰጥቶ ምርመራ ማድረግ ነው እንደው ሳይንሱ በጣም ሰፊ ይመስለኛል እና እስቲ ስለዛ ነገር እናንሳ በጣም ጥሩ አሁን የሰዎች ፐርሰፕሽንም እዚህ ላይ ነው በአብዛኛው የሚመሰረተው ነገር ግን ስንቆፍረው በጣም ሰፊ የሆነ ሳይንስ ነው ምክንያቱም እያን የተለያዩ አይነት ምርመራዎችን ማካሄድ ይቻላል ምክንያቱም ከሰው ናሙና መውሰድ ለምሳሌ ጸጉር ሊሆን ይችላል ጥፍር ሊሆን ይችላል ቆዳ ሊሆን ይችላል እንዳልከው ደም ሊሆን ይችላል አይነምድር ሊሆን ይችላል ማንኛውም ከሰውነት አካል ላይ የሚወሰዱ ናሙናዎች በተለያዩ ዘዴዎች ለተለያዩ አገልግሎቶች ምርመራ መስራት ይቻላል እንግዲህ አለም አሁን በደረሰችበት ቴክኖሎጂ በዓለም የሚታወቁ ወደ 3500 አይነት የላቦራቶሪ ምርመራዎች ማካሄድ ይቻላል ትንሽ አይደለም ይሄ በጣም ሰፊ ነው ከማንኛውም የጤና አገልግሎት በጣም ኮምፕሌክስ የሆነና ሰፊ የሆነ አገልግሎት ያለበት ሙያ ነው ከዚህ አንጻር እቺ ዝም ብላ እንደ ቁንጽ ለምትታየው ማንኛው ምርምርን ብንል ለምሳሌ በማንኛውም የጤና ምርምር በህብረተሰብ ጤና ሳይንስ ሊሆን ይችላል በሽተኛ በማከም ወይም በክሊኒካል አገልግሎት ሊሆን ይችላል ምርምሮች በአጠቃላይ መሰረት የሚያደርጉት የላቦራቶሪን ውጤቶችና ኤቪደንሶች ላይ ተመስርተው ነው እና ከዚህ አንጻር እንደዚሁ በቁንጽሉ የሚታይ አይደለም ያ ብቻ ሳይሆን ከሁሉም በላይ አገልግሎቱ የተሳካና የተቀላጠፈ እንዲሆን ጠንካራ የሆነ አመራር የባለሙያ አመራር የሚፈልግ አገልግሎት ነው እንግዲህ እኛ ሀገር ትልቁም ችግር ያለው እዚጋ ነው ምክንያቱም ላቦራቶሪ እንደ አገልግሎት በመንግስት ደረጃ ማግኘት የሚገባውን እውቅና አግኝቶ ማግኘት የሚገባውን ደግሞ ይሄ መመደብ የሚገባቸውን አቴንሽኖች ሪሶርሶች ተሰጥቶት ስራ እንዲሰራ ባለመደረጉ ምክንያት ትልቅ ችግሮች እናያለን ማለት ነው በአገልግሎቱ ላይ እስቲ አሁን ሳይንሱ ላይ ነን አሁንም ያለ ነው ወደ ውስጥ ገባልን ቀስ እያልን አንዳንድ የህክምና ተቋማት ላይ የምናያቸው ላቦራቶሪ ውስጥ አንድ ላቦራቶሪ ውስጥ የሚታዩ እንደ ክፍሎች ተብሎ የሚታዩ አሉ ለምሳሌ ፓራሳይቶሎጂ የሚባል ማይክሮባዮሎጂ ሄማቶሎጂ እንደዚህ አይነት ነገሮች አሉ እንደው በጣም የተለመዱ ናቸው ተብሎ የሚታዩ ናቸው እነዚህ ክፍሎች ተጨማሪም ነገር ካለ በደብ እውነት ነው አሁን በተለይ በእኛ ገር ኮንቴክስት ወይም በእኛ ሁኔታ በምናይበት ጊዜ እነዚህ የተወሰኑ ነገሮችን እናያለን እንደተባለው ፓራስቶሎጂ የሚባለው ያው በተለይ እነዚህ ተለቅ ተለቅ ያሉ ተዋሲያን ወይም ደግሞ ጥገኛ ተዋሲያን የሚባሉትን በሰውነት ውስጥ ጥገኛ የሆኑ ከሰውነት ውጭም በቆዳችን ላይ የሆኑ ሊሆን ይችላል እነዚህን የሚመረምርና መኖር አለመኖራቸውን የምናረጋግጥበት ሂደት ነው እነዚህ ለምሳሌ እንደ ምሳሌ ማንሳት የሚቻለው ወባ ወባ ለምሳሌ አሁን ትልቅ ችግር ነው በአለም ዙሪያ እና የዓለም የጤና ችግር ተብሎ ወባን ለማጥፋት ከፍተኛ ርብርብ እየተደረገ ነው ከፍተኛ የዓለም መንግስታትና ለጋሽ ሀገራት ከፍተኛ ገንዘብ መድበው ስራ የሚሰራበት አካባቢ ነው እንግዲህ እቺ አንዷ ነች ከዚህ ከፓራስቶሎጂ ፓራስቶሎጂ ስንቆጥር ግን በጣም በመቶዎች የሚቆጠሩ ፓራሳይቶች አሉ ማለት ነው እና ይሄ እንግዲህ እንደ የሀገሩ ጂኦግራፊ እንደ ቦታዎች አቀማመጦች ፓራሳይቶቹ የተለያዩ ሊሆኑ ይችላሉ ሌላ ሀገር ያለ ፓራሳይት እኛ ሀገር ላይ ኖር ይችላል እኛ ሀገር ያለ ፓራሳይት ደግሞ ሌላ ሀገር ላይ ኖር ይችላል ዞሮ ዞሮ ፓራስቶሎጂን በዚህ ልንወስድ እንችላለን የሚባለውም እንደዚሁ በጣም ብዙ ምርመራ አይነቶች የሚካሄዱበት በተለይ ደግሞ ስለ ደምሴሎች የተለያዩ ደምሴሎች ሴሎች ያሉ ሰውነታችን ውስጥ እነዚህን ደምሴሎች ጤነኛውን ጤነኛ ካልሆነ በመለየት በአይነትና በቁጥር ጤነኛውን ጤነኛ ካልሆነ በመለየትና ለእነዚህ ችግሮች ደግሞ ሊከሰቱ የሚችሉ ኦረዲ ስታብሊሽ የሆኑ ምክንያቶች ስላሉ በዛ ሂደት በሽተኛውን ለማከም የምንሄድባቸው አካሄዶች ሳይንሳዊ አካሄዶች ናቸው ማለት ነው እንደዚሁ ክሊኒካል ኬሚስትሪ የሚባል ኬሚስትሪ ነው እንግዲህ ይሄ ከኬሚስትሪ ፓርት አንዱ ነው ከባዮ ኬሚስትሪ ጋር በተወሰነ ደረጃ የሚዛመዱ ክፍል ነው ይሄ ደግሞ የተለያዩ ሰውነታችን ውስጥ ሜታቦላዊቶችን በተለይ ደግሞ የተለያዩ በተለይ ከመድኃኒቶች ጋር የተያያዘ ሊሆን ይችላል በሰውነታችን ውስጥ የሚመረቱ የተለያዩ ኬሚካሎች ሊሆኑ ይችላሉ እነዚህን ደግሞ በቁጥር ኳንቲፋይ በማድረግ ብንበራ ባካ በማካሄድ ና እንግዲህ ታማሚ ውስጥ እነዚህ የተለያዩ ኬሚካሎች ወይም ሜታቦላይቶች በምን ደረጃ ናቸው ያሉት ካነሰ ምንድን ነው ከበለጠ ምንድን ነው የሚባሉ ነገሮችን የሚመረምራ ፓርት ነው ማለት ነው በተለይ ደግሞ አሁን በዚህ ባለንበት ዘመን ብዙዎቹ ምርመራዎች ወደ ነው ይሄ ጄኔቲክስ ወደሚባለው ወይም ደግሞ ይሄ ኦሚክስ የሚባሉ ወይም ደግሞ ጄኖሚክስ የሚባሉ ወደዛ ምን ሄዷል አብዛኛው በሞለኪላር ሌቨል ማንኛውንም አይነት በሰውነታችን ውስጥ የሚገኙ ነገሮችን በሞለኪላር ሌቨል አይደንቲፋይ የምናደረግባቸው አዳዲስ ግኝቶች በመፈጠራቸው ብዙዎቹ የምርመራ ሂደቶች ወደዛ ሄደዋል ማለት ነው ከማንኛውም አንግል ብንሄድ ይሄ ጄኖሚክስ የሚባለው ትልቅ ሪቮሉሽን ወይም ደግሞ አብዮት እያመጣ ያለ ሳይንስ እንደመሆኑ መጠን ከዚህ አንጻር እንግዲህ በጣም ሰፊ የሆነ ስራ መስራት ይቻላል ማለት ነው የትኞቹ አይነቶች ናቸው በላቦራቶሪ ምርመራ የሚታወቁት እንግዲህ አብዛኛውን ነገር በላቦራቶሪ ወይ ማረጋገጫ ይሆናል ወይ አስቀድመን ደግሞ ለምሳሌ አንድ በሽታ ከመታወቁ በፊት ምክንያቱም በሰውነታችን ውስጥ ኬሚካሎች በትንሹም ሂደት ቢሆን የሚከሰቱ ነገሮችን አስቀድሞ ፕሮሰስ ማድረግ ይጀምራል ሰውነታችን ለምሳሌ ካንሰር ሊሆን ይችላል አሁን ካንሰር በክሊኒክ ምልክቶቹ ከመታየታቸው በፊት አስቀድሞ በኬሚካል ደረጃ ሰውነታችን ውስጥ አንዳንድ የሚብላሉ ነገሮች አሉ ስለዚህ በላቦራቶሪ ሂደት አስቀድመን ዲቴክት ማድረግ እንችላለን ማለት ነው እና ቀድሞ ደግሞ ማንኛውንም በሽታ ዲቴክት ማድረግ የበሽተኛውን የመፈወስ እድል በጣም ሰፊ ያደርገዋል ማለት ነው እና ከዚህ አንጻር ማንኛውንም በሽታ በላቦራቶሪ መርምሮ ማግኘት ይቻላል ማለት ነው እስቲ አንዳንድ እንትኖች ደግሞ ውጤቶች ላይ ስናያቸው ከዚህ መጠን በቁጥርም ይቀመጣል ከዚህ ቁጥር እስከዚህ ቁጥር ያለው ጤነኛ ነው ከዚህ ቁጥር በላይ ያለው ከፍተኛ ነው አነስተኛ ነው አንዳንዶቹ ደግሞ ይሄ ነው ለምሳሌ የፓራሳይቱ ስም ወይም የባክቴሪያ ስም ተጠቅሶ ይጠቀሳል እስቲ የሳይንሳዊ ትንታኔ ይሄ አሁን ያልከው ነገር እንግዲህ በተለይ በዚህ ሪፈረንስ ሬንጅ ተብሎ ይታወቃል ሪፈረንስ ኢንተርቫልም ይባላል ይሄ እንደየ ሀገሮቹ እንደየ ማህበረሰቡ እንደየ ሎካሊቲው ሊለያይ ይችላል ማለት አሁን ለነጮቹ የምናስቀምጠው ሪፈረንስ ኢንተርቫል እና አሁን በእኛ ሀገር ላለው ማህበረሰብ የሚኖረው ሪፈረንስ ኢንተርቫል ይለያያል አብሶሉት ይለያያል ይሄ እንግዲህ መሆን ያለበት እኛ ሁን እኛ በእኛ ሀገር ሁኔታ በአብዛኛው ነጮቹ የሚጠቀሙበትን ሪፈረንስ ኢንተርቫል ነው ይሄ ያቅም ጉዳይ ሆኖ ካልሆነ በስተቀር የእኛን ሀገር ማህበረሰብ የተለያዩ ክልሎች ላይ ራሱ ያለው የአንድ ምርመራ ሪፈረንስ ኢንተርቫል በትክክል ተለይቶ ኢስታብሊሽ መደረግ መቻል አለበት ስለዚህ ምን ማለት ነው እንግዲህ ይሄ ትርጉሙ የተለያየ ትርጉም ይሰጣል በተለያዩ የላቦራቶሪ ስፔሻሊቲዎች ውስጥ የተለያዩ አይነት የባለሙያዎች ትንታኔ ይሰጣል ስለዚህ አንድ አይነት ትንታኔ ማስቀመጥ ተገቢ አይሆንም ማለት ነው ስለዚህ ለምሳሌ ስኳር ስኳር ርመራን ብናይ ስኳር ካነሰ ያው ሃይፖግላይሴሚያ ነው የሚሆነው ከበዛ ደግሞ ሃይፐርግላይሴሚያ ነው የሚሆነው ይሄ እንግዲህ ወደ ስኳር በሽተኞች የሚያስኬድ ወይም ደግሞ ስኳር በሽተኛ ነው ለማስባል የስኳሩ መጠን ከዚህ ከተቀመጠው ሪፈረንስ ኢንተርቫል ከፍ ሲል ነው ማለት ነው እንግዲህ ከፍ ማለቱ ብቻ ሳይሆን ለምሳሌ አንድ ታማሚ ህክምና ከጀመረ በኋላ በትክክል ህክምናውን መከታተሉን የምናረጋግጥባቸው ሌሎች ምርመራ አይነቶችም ደግሞ ከዚህ ጋር የሚሄዱ ነገሮች አሉ ስለዚህ አንድን ምርመራ ብቻውን ነጥለንም እንደው ትንታኔ መስጠትም ተገቢ ላይ ሆን ይችላል አንዳንድ ጊዜ ምክንያቱም የተለያዩ ምክንያቶች አሉ ከፍና ዝቅ የሚሉባቸው ምክንያቶች ጊዜያዊ ነገሮችም ሊሆኑ ይችላሉ አንዳንድ በአንዳንድ ምርመራዎች ላይ ስለዚህ ከዚህ አንጻር አንድ አይነት ትንታኔ ማስቀመጥ አስቸጋሪ ሊሆን ይችላል ለዚህም ነው የተለያዩ የላቦራቶሪ ስፔሻሊቲዎች እንደዚሁም በህክምናውም በክሊኒካል ሳይንሱም የተለያዩ ስፔሻሊቲ ትምህርቶች የሚያስፈልጉት ማለት ነው ለምንድን ያነሳሁት ይህንን ጥያቄ አንዳንድ ሰዎች እንደዚህ በተለይ በቁጥር የሚቀመጡ ውጤቶች ላይ ለምሳሌ እዛ ቁጥር መሀል ላይ ከገባ አንድ ሰው አይ ጤነኛ ነኝ ብሎ እራሱ ወስኖ ወደ ያለም ነገር ስላለ ማለት ነው ማብራሪያ የሚያስፈልገው ይሄ ጥሩ ነገር ነው አትሊስት እነዚህ ነገሮች ለምሳሌ ኖርማል አብኖርማል ብለን በምናስቀምጥበት ጊዜ እኛ ገር ያልተለመደው ነገር ምንድን ነው ብዙ ሰው የራሱን የላቦራቶሪ ምርመራዎች ወይም ደግሞ ጤነኝነቱን በየጊዜው ክትትል ማድረግ የተለመደ ነገር ቢሆን ይሄ ጥሩ ነገር ነው ምክንያቱም በማንኛውም ጊዜ የአንድ አይነት ምርመራ ከተቀመጠው በላይ ወይም በታች ሲሆን ሀኪሙን እንዲያማክር እድል ይሰጠዋል በሽታዎች እንደዚህ ምልክት ከማሳየታቸው በፊት ገና ሲጀምሩ በቀላሉ ችግሮች መኖራቸውን አረጋግጦ ህክትትል ማድረግ እንዲችል እድል ይሰጡታል ይሄ ጥሩ ልምምድ ነው አንድ ሰው ሁሉ ጊዜ ወደ ላቦራቶሪ ሄዶም እነዚህ ምርመራዎች የተለያዩ ለምሳሌ የጤና ምርመራ የሚባል አይነት ምርመራ አለ እነሱን ሄዶ መመርመር ጥሩ ሊሆን ይችላል አንዳንድ ጊዜ ደግሞ በእድሜ ገፋ ያሉ ሰዎች እነዚህ የተለያዩ አይነት ካንሰሮች በሴቶችም በወንዶችም የሚመጡ አሉ ጠቋሚ መርመራዎችም ወደ አቅራቢያቸው ሄደው ላቦራቶሪ መመርመርና በየእንደዚህ እንደዚህ በአመት በስድስት ወር ሄደው መመርመርና ችግሮች ካሉ በቀላሉ ቶሎ ችግሮች ከመባባሳቸው በፊት ጤናቸውን እንዲከታተሉ እድል ይሰጣል ስለዚህ እነዚህ የሬፈረንስ ኢንተርቫሎች መቀመጣቸው ለዚህ ነገር ተገቢ ሊሆን ይችላል ግን ወደ ወደ ትንታኔ የሚያስኬድ ነገር ላይ ግን የግድ ባለሙያ እገዛ አስፈላጊ ነው የሚሆነ ስለ ፎልስ ፖዚቲቭ እና ፎልስ ኔጋቲቭ እናንሳ ይቻላል እንግዲህ በላቦራቶሪ አሰራር ውስጥ በጣም ትልቅና ቁልፍ የሚሆነው ስራ የኳሊቲ ማኔጅመንት የሚባል አሰራር አለ የኳሊቲ ማኔጅመንት በማንኛውም የቢዝነስ ሴክተር ውስጥ አለ በላቦራቶሪ ውስጥም የኳሊቲ ማኔጅመንት ሲስተም የሚባል ነገር አለ ይሄ ምንድን ነው የላቦራቶሪ ምርመራዎችን ጥራት ለማስጠበቅ የተለያዩ መደረግ የሚገባቸውን የተለያዩ ድርጊቶች ፕላን አድርገን መስራት መቻል ይጠበቅብናል ማለት ነው ይሄም ለምሳሌ አንድ ታማሚ ወደ ላቦራቶሪው በሚመጣበት ጊዜ ናሙና በሚሰጥበት ጊዜ ናሙናው ደግሞ ፕሮሰስ በሚደረግበት ጊዜ ከዛ ምርመራ በሚሰራበት ጊዜ በተለይ ምርመራ ቦታ ላይ ደግሞ ኳሊቲ ኮንትሮል የሚባል ነገር አለ እያንዳንዱ በየእለቱ የምንሰራቸውን የተለያዩ ላቦራቶሪ ምርመራዎች በኳሊቲ ኮንትሮል በትክክል አረጋግጠን ማውጣት መቻል አለብን ምክንያቱም አስቀድመን እንዳልኩ ናሙና በምንሰበስብበት ጊዜ ችግር ቢፈጠር አናውቀውም ልናውቅ የምንችለው መቼ ነው ምርመራውን በምንሰራበት ጊዜ ነው ስለዚህ ምርመራውን በምንሰራበት ጊዜ አብሮ መሰራት የሚገባቸው መጠናቸው የሚታወቅ ኳሊቲ ኮንትሮል ማቴሪያልስ የሚባሉ አሉ እነዚህን ኳሊቲ ኮንትሮሎች ልክ እንደ ታማሚው ናሙና ፕሮሰስ በምናደረግበት ጊዜ የኳሊቲ ኮንትሮሉ ውጤት በትክክል ከወጣና የሰዎች ውጤትም በትክክል ወጥቷል ብለን ማረጋገጥ እንችላለን ማለት ነው ስለዚህ አንድ ሰው ኳሊቲ ኮንትሮልም ተሰርቶለት ውጤቱ ኖርማል ከሆነ ኖርማል ነው ኖርማል ካልሆነ ደግሞ ስቲል ማረጋገጥም ይጠበቅብናል አንዳንድ ጊዜ ሀይ የሆነ በጣም የተጋነነ አብኖርማሊቲ ሊፈጠር ይችላል በዛን ጊዜ የተለያዩ በላቦራቶሪ ውስጥ መደረግ የሚገባቸው ነገሮች አሉ እነዚህን ሂደቶች ተከትለን ታማሚው ውጤት በትክክል አብኖርማል መሆኑን አረጋግጠን ነው ማውጣት ያለብን እና እንግዲህ ፎልስ ፖዘቲቭ ወይም ፎልስ ነገቲ የሚባሉት እነዚህን የኳሊቲ ማኔጅመንት ሲስተሞች ሳንጥቅ ሳንከተል የምናወጣቸው ውጤቶች በስተት ወጡ ማለት ነው ስለዚህ ይሄ ደግሞ ኮመን ነገር ነው ይሄም የሆነበት ምክንያት ምንድን ነው በተለይ በሀገራችን ሁኔታ የዚህን የኳሊቲ ማኔጅመንት ሲስተም አንተገብርም ምክንያቱም አንደኛ በዛም ከፍተኛ ወጪ ይጠይቃል ሁለተኛ ከፍተኛ የባለሙያ ብቃትም ይጠይቃል ይሄ ደግሞ ከፍተኛ ትኩረትም ይፈልጋል ቅድም መጀመሪያ ላይ እንዳልኩት የላቦራቶሪን ስራ በትክክል ለመስራት ጠንካራ የሆነ የሊደርሺፕ የአመራር ብቃት ያስፈልጋል ብያለሁ የሙያ ሊደርሺፕ ያስፈልጋል ስለዚህ ይሄ ነገር በሌለበት ሁኔታ ማንም ላቦራቶሪ ተጠያቂ ላይ ላይሆን ይችላል ምክንያቱም አንድ ባለሙያ የሰራውን ስራ አወጣ አወጣ ነው ለምን ይህን አወጣ የሚለው ሰው ከሌለ ተጠያቂነትም የለም ስለዚህ አዛኝ ዶፍ ዘዴ በየቦታው የምናያቸው የተለያዩ ውጤቶች ከተለያዩ ላቦራቶሪዎች የሚወጡበት ምክንያትም ይሄ ነው ተጠያቂነትም ስለሌለ ነው እና አንድ ታማሚም ራሱ በሽተኛ የኔ ውጤት ትክክል አይደለም ብሎ ኮምፕሌን ቢያደርግ እኛ ገር የተለመደው ነገር ምንድን ነው ከአንዱ ላቦራቶሪ ወደ ሌላ ላቦራቶሪ እንደዚህ አይነት ነገር ነው ያለው እንጂ እዛው ላቦራቶሪ ውስጥ ይሄ ትክክል አይደለም ብሎ ኢቭን በህግ ሁሉ ከሶ ውጤቱን የሚያረጋግጥበት ሳይንሳዊ አሰራር የለም ይሄ ነው ትልቁ ችግር ማለት ነው እና ይሄ ኮመን ነገር ነው ማን የሚሰራው ኳሊቲ ኮንትሮሉን እያንዳንዱ ላቦራቶሪ ነው መስራት ያለበት እያንዳንዱ ላቦራቶሪ መስራት አለበት ከዛ በተጨማሪ አንድ ላቦራቶሪ ፕሮፌሽንሲ ቴስት የሚባል አሰራር አለ ይሄ ምንድነው ነው በእያንዳንዱ ላቦራቶሪ በሚሰጣቸው የላቦራቶሪ ምርመራ አይነቶች ላይ ከሶስተኛ ወገን ይሄ ፕሮፌሽንሲ ቴስት የሚባለው የሚታወቁ ናሙናዎች ስታንዳርዳይዝ የሆኑ ናሙናዎች በየጊዜው ፍሪኩንት በሆነ በተወሰነ ኢንተርቫል ለምሳሌ በሶስት ወር ሊሆን ይችላል በስድስት ወር ሊሆን ይችላል በአመትም ሊሆን ይችላል እና ናሙናዎች ከሌላ ቦታ ተቀብሎ እነዛ ምርመራዎች ሰርቶ ናሙናውን ወደ ላከው ድርጅት ይልካል ስለዚህ ምንድን ነው የሚሆነው ኢንተርላቦራቶሪ ኮምፓሪዘን ይባላል አንድ ላቦራቶሪ ያወጣው ውጤት ከሌላው ጋር ተመሳክሮ ስታቲስቲካል አናሊሲስ ተሰርቶ ያ ላቦራቶሪ በትክክል ለሚሰራቸው ስራዎች ተገቢ የሆነ ውጤት እያወጣ ነው የሚያስብለውን ምስክርነት ያገኛል ማለት ነው ከዛ በተጨማሪ አክሬዲቴሽን የሚባል አሰራር አለ ይሄ አሁን በእኛ ሀገር የኢትዮጵያ አክሬዲቴሽን አገልግሎት ተብሎ የሚታወቅ ቢሮ ተቋቁሟል በመንግስት ድርጅት ይሄ በመርህ ደረጃ የሶስተኛ ወገን ምስክርነት ነው ገለልተኛ የሆነ ድርጅት አንድ ላቦራቶሪ ውስጥ ሄዶ የላቦራቶሪውን አሰራር ገምግሞ ይሄ ላቦራቶሪ በትክክል መስራቱን ካረጋገጠ በኋላ አክሬዲቴሽን ሰርትፊኬት አዋርድ ያደርጋል የሚሰራቸው ስራዎች ትክክል ካልሆኑ ግን መሰራት የሚገባቸውን መስተካከል የሚገባቸውን ስራዎች እንዲሰራ ተደርጎ በዛ ሁኔታ እያንዳንዱ ላቦራቶሪ አክሬዲት መደረግ መቻል አለበት እና በአጠቃላይ ምንድን ነው አንድ ላቦራቶሪ የዚህ የኳሊቲ ማኔጅመንቱን ስራ ጥራቱን የሚያስጠብቅ ስራ ካልሰራ አገልግሎቱን እየሰጠ ነው ለማለት በትክክል መናገር ያስቸግራል እና ምንድ ነው የሚባለው እንዲያውም ጥራት የሌለው አገልግሎት አገልግሎት አይደለም ይባላል በሊትሬቸሮች ውስጥ የሚደገፈ አነጋገር ነው እንዲያውም እኔ ደግሞ ማለት የሚችለው አገልግሎቱ ጥራት ከሌለው አደጋ ሁሉ አለው ላለው ምክንያቱም አንድ ሰው ተገቢ ያልሆነ የላቦራቶሪ ውጤት ይዞ ተገቢ ያልሆነ ህክምና ከተሰጠው አደጋ አለው ማለት ነው ይሄ ነው አደጋ አለው ይህን ነው ማለት ምናልባት ማሽኖችን ካልብሬት ማድረግ እና የመሳሰሉ ስራዎችን በመስራት ኳሊቲውን ራሱ እነዚህ ኮምፖኔንቶች ናቸው አክቹዋሊ ብዙ ናቸው እንግዲህ ኳሊቲ ማኔጅመንት ሲስተም ስንል በጣም ብዙ ናቸው ቅድም ያልኩ ለምሳሌ ኳሊቲ ኮንትሮል አንዱ ፓርት ነው ሳምፕል ማኔጅመንት የሚባል ኮምፖኔንት አለው ካልብሬሽን የሚባል ኮምፖኔንት አለው ይሄ ሪዛልት ቫሊዴሽን የሚባላል ብዙ አይነት ኮምፖኔንቶች አሉት ኳሊቲ ማኔጅመንት ሲስተም በሚባልበት ጊዜ ስለዚህ ው ብዙ ነገር ነው ሰፕላይ ላይ ብዙ ችግሮች አሉ የምንመርጣቸው መሳሪያዎች የምንመርጣቸው ሪኤጀንቶች በትክክል በአለም አቀፍ ስታንዳርድ መሰረት እውቅና ያገኙ ናቸው ወይ ይሄንን ሁሉ ማረጋገጥ ተገቢ ነው ምክንያቱም ኢንዶ ዘዴ የምንሰራው ስራ አለም አቀፍ እውቅና ያለው አሰራር መሆን ስላለበት በተለይ የላቦራቶሪ ሳይንስ ሳይንስ እንደመሆኑ መጠን እዚህ የምንሰራው ስራ በሌላው የዓለም ኮርነር ላይ ተቀባይነት ማግኘት መቻል አለበት ይሄ ደግሞ የሚሆነው ኳሊቲ ማኔጅመንት ሲስተምን ኢምፕሊመንት ስናደርግ ነው እንመልሳለን ሳይንሱ ላይ ግሬት እንደው ስለ ማህበራችሁ አሁን ደስ ይለኛል የሙያ ማህበራችን የተቋቋመው ትንሽ ቆይቷል በፈረንጆቹ 1960ዎቹ መጀመሪያ አካባቢ የተቋቋመ ማህበር ነው በወቅቱ የነበሩ ባለሙያዎች ቮኬሽናል ሰልጣኞች ነበሩ ከ ከአስረኛ ክፍል እንደዚህ ከአስራኛ ክፍል የጨረሱ ና የአንድ አመት ተኩል የሁለት አመት ተኩል ስልጠና የሚወስዱ ነበሩ ምክንያቱም ሳይንሱ እንደዚህ ባላደገበት ጊዜ ነበረ ሰ የነበረው አሰራር ምንድን ነው ባለሙያዎቹ ለሙያቸው ካላቸው ፍቅር የተነሳ ኮሚቴ ነገር አቋቁመው አቅም እንኳን ባይኖራቸው በየቦታው ለምሳሌ በየመናፈሻው ሊሆን ይችላል አንዳንድ ሰፊ ቦታዎች በማግኘት ተሰብስበው ስለሙያቸው የሚያውሩበት ጊዜ ነበር ና ይሄ የኮሚቴ አሰራር ነው እንግዲህ ረዥም አመት በዚህ ሁኔታ ነው የቆየው ምክንያቱም ማህበር በኮሚቴ ብቻ የሚሰራ ከሆነ ውጤታማ አይሆንም ምክንያቱም ኮሚቴ የሚባለው የራሱ ስራ ያለ የተለያዩ አባላት የተሰባሰቡበት ኮሚቴ ነው የሚሆነው ማህበር ግን ሴክሬታሪያት ሲኖረው ጠንካራ የሆነ ቢሮ ሲኖረው ስራ መስራት ይችላል የሙያ ማህበራችንም እንደዚህ አይነት ስራ መስራት የቻለው ባለፉት ስምንትና ዘጠኝ አመታት ወይም አስር አመታት ሲዲሲ ከሚባል የአሜሪካ ድርጅት ትንሽ የፕሮጀክት አግኝቶ ቢሮ ከፍቶ መስራት ሲችል የማህበሩን ኤግዜኪቲቭ በመቅጠር በዛ ፈንድ ለአምስት አመት ራን ካረገ በኋላ ያው ፕሮጀክቱ ሲያልቅ እንግዲህ በአሁን ሰዓት ምንም አይነት ተገቢ የሆነ ፋይናንስ ና የገቢ ምንጮች የሉንም ነገር ግን እኔ አሁን ቢሮ ውስጥ ምሰራው በኮሚትመንት ደረጃ ነው ተመችቶኝ ምናምን አይደለም ስለዚህ ይህን ሙያ ለማህበረሰባችን ለመንግስትም ለሁሉም በተለይ ለታማሚው ተገቢ በሆነ ሁኔታ የሆነ ደረጃ ማድረስ አለብን መስመር ማስያዝ አለብን በሚባል ሁኔታ ክትትል የሚፈልግ ስራ ነው ምክንያቱም አንድ ድርጅት ወደፊት መሄድ የሚችለው ባለው አቅም እቅድ አቅዶ ስራ ሰርቶ በሰራው ስራ ላይ ደግሞ እርምት ወስዶ መሰራት የሚገባዎችን ስራዎች ደግሞ እንደዚህ ቅድሚያ ሰጥቶ ስራ መስራት ሲችል ነው በተለይ ደግሞ በላቦራቶሪ አገልግሎት ትልቅ ሰፊ የሆነ ጋፕ የሚታይበት ሙያ መሆኑ መጠን ይሄንን ከመንግስት አካላት ጋር ያልተቋረጠ ግንኙነት በማድረግ ይሄ አገልግሎት በትክክል ወደ ስራ እንዲገባ ጥረት እያደረግን ነው ማለት ነው እንደዚህ ክፍተቶቹን ምናምን እንደዚህ መጨረሻ ላይ በደንብ እናያቸዋለን ግን ደግሞ ምንድን ነው ማን ነው ያለው እርግጥ ሲዲሲን አንስተናል በምድን የቆማችሁት መቆም ያስፈልጋል እንደ ማህበር አደለ እንግዲህ ይሄ ይሄ ትልቅ ቻሌንጅ ነው ለእኛ ቅድም እንዳልኩህ ኮሚትመንት ነው እንጂ በአሁን ሰዓት እነዚህ እዚህ ግባ የሚባል የገቢ ምንጭ የለንም እውነቱን ለመናገር በጣም ሰፊ ስራ ነው ያለው እንዳልኩት ለምሳሌ በአሁን ሰዓት የኮንቲኒ ፕሮፌሽናል ዲቨሎፕመንት የሚባል ወይም ደግሞ የተከታታይ የሙያ ማጎልበቻ ስልጠና የሚባል ጤና ሚኒስትር ስራ ላይ ያውሏል ለሁሉም የጤና ባለሙያዎች ማለት ነው እና ይህንን ስራ ለመስራት ብዙ ጥረት እያደረግን ነው ይህን ስራ ለመስራት ግን ያው ወጪ ይጠይቃል ምክንያቱም ለምሳሌ ለስልጠና የሚሆኑ ማቴሪያሎችን ነው ዲቨሎፕ ማስደረግ ለስልጠና የሚሆኑ ግብአቶችን ማቅረብ በተለይ ደግሞ አሰልጣኞቹን መመደብ ይሄ ሁሉ ወጪ የሚጠይቅ ነገር ነው በእኛ በኩል ጠንካራ የሆነ ገንዘብ የለንም በአሁን ሰዓት ለምሳሌ በዚህ ዙሪያ ላይ ጃፓይጎ የሚባል ድርጅት በጣም ትንሽ የሆነች ገንዘብ ሰጥቶን እነዚህ የስልጠና ማቴሪያሎቹን ዴቨሎፕ እንድናደርግ ረድቶናል እንደዚሁ የተለያዩ ስልጠናዎችም ደግሞ እንድንሰጥ ትንንሽ የድጋፎች እያደረገልን ነው ሶ ከዚህ አንጻር ቅድም እንዳልኩት ሌሎች በጣም ሰፊ ስራዎች አሉ መስራት የሚገቡን እነዚህ ስራዎች ላይ ከፍተኛ የሆነ ተግዳሮት አለ ትልቅ ችግር አለ ስለዚህ ከመንግስት ጋር ፓርትነር ሆነን መንግስትም ደግሞ ያሉትን እነዚህ ሰፊ የሆነ ጋፖች እኛም እንድንሰራ እድል ቢሰጠን በጣም ትልቅ እገዛ እገዛ ነው የሚ ምክንያቱም በመጨረሻው በጣም የሚፈለገው ነገር እነዚህ ሰፊ የሆኑ ክፍተቶች ተሟልተው ማህበረሰቡ ማግኘት የሚገባውን አገልግሎት እንዲያገኝ ልናግዝ የምንችል እኛንን በዚህ ሙያ ዙሪያ ማለት ነው እና ሪሶርስ ጠፍቶ አይደለም በጣም የሚፈለገው ትልቅ ኮሚትመንት ነው ከዚህ አንጻር መንግስት በአሁን ሰዓት ልናመሰግነው የሚገባው ነገር ምናልባት ባለፉት አምስት ዓመታት ባደረግ ነው ውትወታ መሰረት ሊሆን ይችላል በውጭ ግፊት ሊሆን ይችላል አንድ የዲያግኖስቲክ ሰርቪስ የሚባል ዴስክ በጤና ሚኒስቴር ውስጥ ተቋቁሟል ይሄ ግን ገና ከፍተኛ ስራ የሚፈልግ ነው ቅድም እንዳልኩት ጠንካራ የሆነ የላቦራቶሪ አመራር መዋቅር መዘርጋት ይፈልጋል ከጤና ሚኒስቴር ጀምሮ በተለያዩ ክልሎች የክልል ጤና ቢሮዎች ይህን ኃላፊነት ወስደው ስራ መስራት ይጠበቅባቸዋል ስለዚህ እዚህ ዙሪያ ላይ እንግዲህ እንዳልኩት በእኛ በኩል ቢሮ ውስጥ ለምንሰራ ሁለት ሶስት ሰዎች እንኳን የምናገኘውን ደሞዝ ለማግኘት በጣም ስትራግል ነው የምናደርገው ነገር ግን ኮሚትመንት እንደመሆኑ መጠን ማድረግ የምንችለውን አድርገን ምናልባት ወደፊት የተሻለ ተስፋም ደግሞ ይኖራል ብለን ስለምናስብ አሁን መንግስት የጀመረው ለውጥም ራሱ ለእኛ ተስፋ እንደመሆኑ መጠን እንግዲህ በዚህ ሁኔታ ነው እየሰራን ያለ ነው ማለት ነው ጥሩ እኛም ተስፋ እንጠብቃለን ጥሩ ነገር እንጠብቃለን እስኪ ወደ ቀደመ ነገራችን እንመለስ እንደው ምን ይታዘቡናል አንድ ይዞ የሚመጣ ሰው ወይም አምጣ የተባለ ህመምተኛ በላብራቶሪ በኩል ሲመጣ ሲያልፍ ምን ምን ነገሮችን ስህተት ሲሰራ ይታያል እንድናርመው ማለት ነው እኔ እኔ በታማሚ በኩል ታማሚ ታማሚ ነው የታማመ ሰው ታሟል እርዳታ የሚፈልግ ሰው ነው እንግዲህ የህክምና አገልግሎት ደግሞ ሀኪሙ ብቻ ሳነ ሁሉም የጤና ባለሙያ ሌሎችም የጤና ፋሲሊቲ ውስጥ የሚሰሩ ሰራተኞች ከጥበቃ ጀምሮ ያሉ ሰዎች የሚመጣውን ታማሚ የመጨረሻ በእነሱ እጅ ላይ ነው የሚወድቀው ማለት ነው ምክንያቱም በህግ በፖሊስ በምን የሚሆን ነገር ስላልሆነ እና ይሄ የሙያ አገዛም ስለሚፈልግ ከዛም በተጨማሪ ሰብአዊነትም ነው እና ታማሚ ምንም አይነት ነገር ቢሰራ ስተት ነው ብዬ አላስብም እኛንን ባለሙያዎቹ ማገዝ እስከምንችለው ድረስ ማገዝ መቻል አለብን ይሄ ደግሞ በስነ ምግባሩም ላይ በትክክል ተቀምጧል ይህንን የሚከታተልም አካል ያስፈልጋል አሁን ትልቁ ችግር እኛ ሀገር አነኛ ስራውን ኦፕሬሽናላይዝ ማድረግ አልተደረገም ስለዚህ አገልግሎቱ በትክክል ወጥ የሆነ አሰራር እንዲኖር አላደረግንም ሁለት ትልልቅ ክፍተቶች ናቸው አሉት ሁለተኛ ቁጥጥር የሚባል ነገር ቁጥጥር የቁጥጥር ባለስልጣን አለን ይሄ የተለያዩ በተለያዩ እርከኖች ያሉ የቁጥጥር ባለስልጣናቶች አሉ በክልሎች ደረጃ በፌዴራልም ደረጃ እንደዚሁ ኢትዮጵያን ፉድ እንደ ድረግ አድሚኒስትሬሽን የሚባል ቀድሞ ኤፌማ የሚባል ድርጅት ነበረ ቀድሞ እነሱ በባለሙያውም ላይ በፋሲሊቲውም ላይ በምርቶቹም ላይ ጭምር ቁጥጥር ያደርጉ ነበር እንግዲህ ይሄ ምን ያህል ካፓስቴት ናቸው ምናምን የሚለው ሌላ ጥያቄ የሆኑ ማለት ነው እና አትሊስት በማንዴት ደረጃ እንደዚህ ተቀምቶ ነበር በአሁኑ ሰዓት ደግሞ ይህ ቁጥጥር ባለስልጣን ፒውርሊ በዚህ በምርቶቹ ላይ ብቻ እንዲያተኩር ተደርጎ የጤና ባለሙያዎችና የጤና ድርጅቶችን የሚቆጣጠር አካል ወደዛ ወደ ጤና ሚኒስቴር ተመልሷል አሁን በላቦራቶሪ ጠንካራ የሆነ ቁጥጥር ስርአት ከሌለ የላቦራቶሪ አገልግሎቱም የተሳካ ሊሆን አይችልም ምክንያቱም ይሄ ቅድም ያልናቸው የኳሊቲ ማኔጅመንት ሲስተሙን ኢምፕሊመንት ማድረግ ውጤቶች በትክክል መውጣታቸውን ማረጋገጥ የድርጅቶች ሀላፊነት ቢሆንም ቁጥጥር እስከሌለ ድረስ አቢዩዝ የሚያደርጉ ደግሞ ብዙ ናቸው አሁን በተለይ እንደው መውቀስ ሳይሆን በግል ድርጅቶች ውስጥ ጥሩ ጥሩ ስራ የሚሰሩ ድርጅቶች እንዳሉ ሁሉ በጣም ከሚገባው በላይ ደግሞ ስራ የሚያበላሹ ገንዘብ ላይ ብቻ ትኩረት ያደረጉ በጣም ብዙ ድርጅቶች አሉ ከዚህ አንጻር ቁጥጥር ከሌለ በጣም ትልቅ ችግር ነው የሚያጋጥመን ማለት ነው እና በሽተኛ ወደ ሆስፒታል በሚመጣበት ጊዜ ማድረግ የሚገባውን ሆስፒታሉ ትክክለኛ የሆነ ፕሮሲጀር አስቀምጦ በዛ ደረጃ መስራት መቻል አለበት አሁን በየሆስፒታሉ በምንሄድበት ጊዜ ብዙ ሰራተኞች የተሰላችሁ ናቸው በጣም ብዙ ችግር አለ ይህንን እንግዲህ ሙያ ማህበራትና የጤና ሚኒስትር በጋራ መስራት ካልቻሉ ከሁሉም በላይ ሰው ላይ ጤና ባለሙያ ላይ በትክክል ስራውን እንዲወድ መስራት ካልቻልን ምንም የፈለገ ነገር ብናቀርብ ተገቢ ስራ ሊሰራ አይችልም ይህን ነው ማለት የሚቻሉ ጥሩ ውጤት እንደሚመጣ ሁሉ ደግሞ በጣም የሚያስደነግጡ ውጤቶችም ታያላችሁ በእርግጠኝነት እና የትኞቹ ናቸው በጣም የሚያስፈሯችሁ እናንተንም ጭምር የሚያስደነግጧችሁ የውጤት አይነቶች ማለት እንግዲህ በሳይንሱ መሰረት የተቀመጡ የተለያዩ የበሽታ አይነቶች አሉ ለምሳሌ ፓኒክ የሚባል ውጤት ውጤቶች አሉ በፓኒክ ደረጃ በሊስት የተቀመጡ በላቦራቶሪ ውስጥ የሚታወቁ የምርመራ አይነቶች አሉ ምክንያቱም ከላይፍ ጋር ኮምፓትብል ያልሆኑ ውጤቶች ናቸው ማለት ነው ምክንያቱም አንድ ሰው ለምሳሌ የልብ ህመም ማርከሮች አሉ አንድ ሰው የልብ ማርከሮች አሉ እነዚህ የልብ ማርከሮች ከሚገባው በላይ ኤሌቬት ሆኖ ሲገኙ ፓኒክ ተብሎ ይታወቃሉ ስለዚህ በላቦራቶሪ ውስጥ የሚደረግ አሳር አካሄድ አለ እነዚህ ፓኒክ ውጤቶች ሲገኙ የመጀመሪያው ነገር ውጤቶቹ ትክክለኛ መሆኖቹ መሆናቸው ማረጋገጥ ነው በሁለተኛ ደረጃ ያንን ምርመራ ለጠየቀው ሀኪም በቀጥታ ደውሎ ይሄ ታማሚ የላከው ታማሚ ከፍተኛ አደጋ ላይ ስላለ እባክ ዶክተር ማድረግ የምትችለውን ነገር አድርግ ብለን ስልክ መደወል ይጠበቅብናል እኛ ፓኒካ ነንም ግን እናውቃለን የተለያዩ በሽታ ምልክቶችን የተለያዩ በሽታ ምርመራ አይነቶችን በተለያየች ነው ውጤቶች በምናገኝበት ጊዜ በላቦራቶሪዎችን አሰራር መሰረት ያስቀመጥ ነው አሰራር ስላለ በዛ መሰረት ነው እንግዲህ ማኔጅ የምናደርገው ማለት ነው እና ይታወቃሉ ብዙ አይነቶች ናቸው አንድ ሰው ስ ወደ ላቦራቶሪ ምርመራ ደርግ ሲባል እንደው በሽታውን ብቻ ነው የሚመጣው ወይስ ሌሎች ምክንያቶች ይኖሩታል ይሄ ቅድም ያለው ነው ሰዎች በገዛ በራሳቸው ጊዜ ወደ ላቦራቶሪ ሊመጡ ይችላሉ የሚያውቋቸው የሚከታተሏቸው የሚታወቁ በሽታዎችን ሞኒተር ለማድረግ ሊመጡ ይችላሉ ቅድም እንዳልኩት ስኳር ሊሆን ይችላል ሌሎች ነገሮች ሊሆኑ ይችላሉ ብዙ አይነቶች አሉ እና ያ አክ ያው በተለይ የህክምና ክትትልም እያደረገ ስለሆነ እና ህክምናውን በትክክል መውሰዱን ለማረጋገጥ እነዚህ የላቦራቶሪ ምርመራዎች ደግሞ የሚጠቁሙት በትክክል ምርመራህን እየወሰድክ ነው ወይም አይደለም የሚለውንም ነገር ስለሚነግሩት ከዛ አንጻር ያው የክትትል ነገር ነው የሚሆነው ሁለተኛው ጤነኛም የሆኑ ሰዎች ደግሞ ጥሩ ሀቢት የሚሆነው ጥሩ ልምድ የሚሆነው በተወሰነ ኢንተርቫል ወደ የላቦራቶሪ እየሄዱ ወይም ደግሞ ሀኪሞችም ጋር እየሄዱ ፎርዛት ማተር የጤና ምርመራቸውን ማድረግ ይጠበቅባቸዋል በሶስተኛ ደረጃ ያው በሀኪሞች ሰዎች ታማ ወደ ሀኪም ቤት ሲሄዱ ሀኪሞች የሚጽፏቸው የሚጠይቋቸው የምርመራ አይነቶች ናቸው ወደ ላቦራቶሪ የሚመጡት ስለዚህ እንግዲህ ከህክምና አንጻር እነዚህ ነገሮች ናቸው የሚሰሩት ከዛ በተጨማሪ እንግዲህ በላቦራቶሪ ውስጥ ለህብረተሰብ ጤና ችግር የሚሆኑ የተለያዩ አይነት ምርመራዎች ሊሰሩ ይችላሉ ከአካባቢ ናሙና ሊወሰድ ይችላል ደግሞ ከማህበረሰብ ከአንድ ማህበረሰብ ውስጥ የተለያዩ ሰዎችን ሰብስቦ ናሙና ወስዶ ምን አይነት ለምሳሌ የተወሰነ በሽታ ምን ያህል አለ የሚለውንም ማግኒቱድንም ለማየት ሊሆን ይችላል ሌሎች ምክንያቶችም ሊሆኑ ይችላሉ እና ምክንያቶቹ አክቹዋሊ ብዙ ናቸው እንግዲህ ከናንተ ሙያም ውጭ ኮ አንዳንድ ሰዎች ቤታቸው ምርመራ ሲያደርጉ ይታያል ምን እንዲያደርጉ ነው የሚጠበቀው ለምሳሌ የስኳር ህመም ቤት ሊመረመር ይችላል የርግዝና ማወቂያ ያለ እና የመሳሰሉ ሁኔታዎች የግፊት ሳይቀር ማለት ነው ምንድን ነው የሚደረገው እንግዲህ ምንድ ነው እነዚህ የምንመረምርባቸው ነገሮች በአሁኑ ሰዓት እንደ አሸን የፈሉ ናቸው በአለም ዙሪያ ምክንያቱም የተለያዩ ኢንዱስትሪዎች ያው እንደ ማንኛውም ሸቀጥ እነዚህ ነገሮች ያመርታሉ እነዚህ ምርቶች ገበያ ላይ መኖራቸው ጥሩ እድል ሆኖ በዚሁ አጋጣሚ ደግሞ አደጋም ናቸው ምክንያቱም ቅድም እንዳልኩት የምንጠቀምባቸው ግብአቶች በትክክል ለታለመለት አላማ ተገቢውን የምርመራ ውጤት ይሰጣለሁ የሚለው ነገር በትክክል መታራት አለበት አስቀድሞ ማንኛው ምርት ስራ ላይ ገበያ ላይ መዋሉ በፊት ቫሊዴሽን የሚባል አለ ፕሮሲጀር አለ አንድ ምርመራ በተወሰነ በተለያየ ሰቹዌሽን ናሙና ተወስዶ ምርመራዎቹ በጣም ብዙ ምርመራ በተደጋጋሚ ተሰርቶ ስታቲስቲካል አናሊሲስ ተሰርቶ የተሰሩ ውጤቶች ፕሬሳይስ ናቸው አኩሬት ናቸው የሚባሉትን የስታቲስቲካል ሜሮች ማለፍ መቻል አለባቸው ለዚህ ማለፋቸውንም ደግሞ አለም አቀፍ ስታንዳርድን ምስክርን እውቅና የሚሰጡ ድርጅቶች አሉ እና ወደዛ ሄደው እነዚህን ዳታዎች አቅርበው በትክክል የሰሩት ምርት ለተፈለገለት አላማ ብቁ መሆኑን የሚያረጋግጥ ሰርቲፊኬት ሰርቲፋይድ መሆን መቻል አለባቸው እንጂ ገበያ ላይ ስላለ ብቻ አምጥተን ብንጠቀምበት ያልሆነ ስህተት የሆነ ውጤት እየሰጡን ወደማይሆን ነገር እንድንሄድ ያደርጉናል አንደኛው ይሄ ነው ሁለተኛ ያው ቅድም እንዳልኩት ሰዎች የራሳቸውን የጤና ሁኔታ ለመከታተል በተለያየ የተለያዩ አይነት የምርመራ ግብአቶችን መጠቀም ተገቢ ሊሆን ይችላል ምክንያቱም ቅድም ያነሳሁት ነገር ይሄ ፕሬሲሽን ሜዲሲን የሚባለው ፕራክቲስ ሰዎች ስለ ራሳቸው ጤና በቂ ኤቪደንስ ሲኖሯቸው በራሳቸው እጅ ላይ በሞባይላቸው ላይ በላፕቶፓቸው ላይ ስለ ራሳቸው ጤና ራሳቸው መወሰን የሚችሉበትን ኦፖርቱኒቲ የሚሰጥ ነው ይሄ ደግሞ በአብዛኛው ኤቪደንስ ላይ ቤዝድ የሚያደርግ ነው ይህን ትልቁን ኤቪደንስ ደግሞ ጀኔሬት የሚያደርገው ላቦራቶሪ ነው ሰዎች በግላቸው የሚጠቀሙትም ነገር እንኳ ቢሆን ላቦራቶሪ ቤዝድ እንኳን ባይሆንም ግን የምንጠቀምባቸው ማቴሪያሎች በትክክል ተገቢ መሆኑና ጥራቱን የጠበቀ መሆኑን ማረጋገጥ በጣም አስፈላጊ ሆነ እናንተስ ብትሆኑ ሁሉ በእጃችሁ ሁሉ በደጃችሁ ነው ያው ሁሉ የምርመራ እንትኖች አሏቸው እና ላቦራቶሪ ባለሙያም በሽታውን አውቆ ወደሚፈለገው ነገር ውስጥ መሄድ ይችላል እንደው ሳይንሱ ከፈቀደ ማለት ይሄ በተለይ በፋሲሊቲ መደረግ ያለባቸው ነገሮች ናቸው እንደ የግል ሊሆን ይችላል የመንግስት ሊሆን ይችላል የላቦራቶሪ ባለሙያዎች በጣም አደጋ የበዛበት ቦታ ላይ ነው የሚሰሩት ብዙ በሽታዎችን ይዞ የሚመጡ ሰዎች ናሙና ፕሮሰስ የሚደረግበት ቦታ ነው ከፍተኛ የሆነ ሴፍቲ የተሟላለት አካባቢ መሆን ይጠበቅበታል ብዙ ብዙ የላቦራቶሪ ባለሙያዎች በተለያዩ በሽታዎች ተጠቅተው ህይወታቸው አልፈዋል ሰውነታቸውን አጉለዋል ው ብዙ ችግር ያጋጥማል በአለም ዙሪያ ይህንን ማረጋገጥ ያለበት የጤና ድርጅቱ ወይም ደግሞ የጤና ስርአቱ ነው ለምሳሌ አንድ ቀላል ምክንያት ሄፓታይትስ የሚባለው ወይም የጉበት በሽታ የሚባለው በጣም ተላላፊ የሆነ በሽታ ነው ይህንን ከአንድ ታማሚ ናሙና ወስደ በምሰራበት ጊዜ በአጋጣሚ አንድ ባለሙያ ኮንታሚኔት ሊሆን ይችላል እና ብዙ ባለሙያዎችም ኮንታሚኔት ሆ እኛ ገር እንደው ጥናት አልተሰራም እንጂ በጣም ብዙ ባለሙያዎች ለዚህ አይነት የተለያዩ ባዮሎጂካል ብቻ አደለ ፎርዛት ላቦራቶሪ ውስጥ ብዙ አይነት ሀዛርዶች አሉ ኬሚካል ሀዛርድ አለ ምክንያቱም የምንሰራባቸው ምርምራ የምናደርግባቸው የተለያዩ ኬሚካሎች አሉ በጣም መርዛማ የሆኑ ኬሚካሎች አሉ ፊዚካል ሀዛርዶች አሉ ኤሌክትሪካል አዛርዶች አሉ ቅድም እንዳልኩት ይሄ ባዮሎጂካል ሀዛርዶች አሉ እና ከዚህ አንጻር ምንድን ነው በፖሊሲ ነው መቀመጥ ያለበት እነዚህ ሀዛርደስ የሆኑ ነገሮች ኮንቲኒስ የሆነ አፕ ስለሚያስፈልግ ባለሙያዎቹ ሪጉላር የሆነ ቼክፕ እንዲያደርጉ አስፈላጊ ደግሞ መሆኑ ቦታዎች ላይ ኢቭን ክትባት መውሰድ ካለባቸው ክትባት እንዲወስዱ ከዚህ በተጨማሪ ቢታመሙ እንኳን የጤና ዋስትና ማግኘት እንድችሉ ይሄ በፖሊሲ መደገፍ ያለበት ጉዳይ ነው እና አንድ ላቦራቶሪ ባለሙያ ነው ምናልባት ከሰው ሰው ይለያያል አንዳንድ ሰው የራሱን ጤና ይከታተላል አንዳንድ ሰው ደግሞ ኬርሌስ ሊሆን ይችላል እና ይሄ እንደው ጀነራላይዝ አይረግ አይቻልም ግን መሆን ያለበት ግን በዚህ አሰራር ስርዓት መዘርጋት ያለባቸው ነገሮች ናቸው ብያስባል እንደው የህክምና ባለሙያዎቹ ወይም ሀኪሞቹ ምናልባት በአመት ውስጥ ሁለቴ ሶስቴ አጠቃላይ ምርመራ እንድናደርግ ይመክሮናል የላቦራቶሪ ምርመራ በስንት ጊዜ እናደርግ ሲያመን ብቻ ነው ያው ነው አሁን እንግዲህ ሀኪምና የላቦራቶሪ ብዙ አይለያየ ምክንያቱም ሀኪም ብቻውን የሚያደርገው ነገር የለም ከላቦራቶሪ በሚወጣ ውጤት ላይ ተመስርቶ ነው ውሳኔ የሚሰጠው እና ከዚህ አንጻር ተመሳሳይ አፕሮች ነው የምንከተለው እኛ የላቦራቶሪ ምርመራ ተሰርቶ ብቻውን የሚያመጣው ፋይዳ የለም በመጨረሻ ላይ የላቦራቶሪ ምርመራውን ማየት ያለበት ሀኪም ነው በተለይ ችግር ካለበት አንድ ሰው ስለዚህ ቅድም እንዳልኩት ይሄ እንደ የሰዎች አቅም እንደ ሀገሪቱ ሁኔታ ኢኮኖሚ ሁኔታ ቢወስ ብዙ ነገሮች ፋክተሮች ነገሮች አሉ ና ከዚህ አንጻር በትክክል እንዳልኩት ስርአት በትክክል ተበጅቶ ባለሙያዎች በምን ሁኔታ ሌሎች ማህበረሰቡ በምን ሁኔታ በምን አይነት ፍሪኩንሲ ጤና ሁኔታቸው መከታተል አለባቸው የሚለው ነገር በስርዓት ነው መበጀታ ያለበት ምክንያቱም ይሄ ለሁሉም ሰው ኩል ሊሆን አይችልም አንዳንድ አቅም ያላቸው ሰዎች ኮ ምንም ችግር የለባቸው የፈለጉበት ሀገር ሄደው መታከም ይችላሉ መርመር የፈለጉት ምርመራ መርመር ይችላሉ ችግር የለውም ግን አብዛኛው ምናልባት ዘጠና ፐርሰንቱ ና ከዛ በላይ ያለው ማህበረሰብ ግን መሰረታዊ የሆነ የጤና አገልግሎት እንኳን በጣም ትልቅ ችግር ነው ስለዚህ ይሄንን ሁሉ ከግንዛቤ ማስገባትና የሆነ ስርዓት ማበጀት ተገቢ ይሆናል ማለት ነው ናሙና አንድ ሰው ስታዙት ይህን አምጣ ይን አምጣ ስትሉት ትክክለኛው ናሙና ማምጣቱን ወይም በትክክለኛ መጠን ማምጣቱን በምንድ ነው ማረጋገጥ ይቻላል እንግዲህ ይሄ ምን ነው አንደኛ ታማሚዎች እንዲያመጡ የሚመከሯቸው ማሙና ናሙናዎች የተወሰኑ ናቸው ያው እንደሚታወቀው የአይነ ምድር ወይም የሽንት ናሙናዎች ናቸው እንዲያመጡ የሚመከሩት እና እንዲያመጡ በሚመከሩበት ጊዜ ባለሙያው እንደዚህ አርገ እንደዚህ አርገ ብሎ መመሪያ ይሰጠዋል በዛ መሰረት ነው የሚያመጣው እና በሚያመጣበትም ጊዜ በትክክል ማምጣቱን ባለሙያው ራሱ ናሙናውን በሚቀበልበት ጊዜ በማየት ትክክል መሆን ተገቢ መሆን አለመሆኑን ማረጋገጥ ይጠበቅበታል ምክንያቱም አንዳንድ ጊዜ ተገቢ ያልሆኑ ነገሮችም ይደረጋሉ ነው ብዙ እዚህ ጋር ተገቢ ያልሆኑ ፕራክቲሶች አሉ የሚታወቅ ለምሳሌ አንዲት ሴት ልጅ ህክምና የእርግዝና ምርመራ ለማድረግ ምናልባት የማትፈልገው ከሆነ ወይም የምትፈልገው ከሆነ ነው ሌላውን ሰው ሽንት ማምጣት ሌሎች ብዙ አይነት ትሪኪዎች አሉ በጣም ትልልቅ ወንጀሎችም የሚሰሩበት ሁኔታ አለ አብዛኛውም ናሙና ግን የሚወስደው የላቦራቶሪ ባለሙያው ራሱ ስለሆነ መውሰድ ያለበትን ጥንቃቄ ወስዶ ስለሚወስድ እሱ ብዙ አሳሳቢ አይሆንም ዞሮ ዞሮ ግን የባለሙያው ክትትል በጣም አስፈላጊ ነው አክቹዋ ቅድም በተወሰነ ደረጃ ስለ አንድ የላቦራቶሪ ውጤት ስህተት መሆን አለመሆን የተወሰነ አይተናል እና እንደ በደንብ እንድናየው ስለፈለግኩ ነው ስህተት ነው የሚባለው መቼ ነው ወይም ማን ነው የሚያረጋግጠው አንድ ናሙና ተሰጠ ላቦራቶሪ ውጥ ታየ ምናልባትም ሀኪሙም ላያምንበት ይችላል በዛ ነገር መቼ በምንድን ነው የሚረጋገጠው ይህ በጣም ጥሩ ጥያቄ ነን አሁን ሀኪሞቻችንም ብዙ ጊዜ ላቦራቶሪ ላይ ጥርጣሬ ይኖራቸዋል እኛ ገር በተለኛ በእኛ ገር ኮንቴክስት እና እኔ ለምን ተጠራጠሩ አልልም ምክንያቱም የላቦራቶሪ ስርዓታችን በተገቢ ሁኔታ ስላልትገነባ ሰው ምንድን ነው ማድረግ የምንችለው ነገር ኤቪደንስ ጀነሬት በምናደረግበት ጊዜ የሰራንባቸውን አሰራሮች ሁሉ ሪከርድ ማስቀመጥ ይጠበቅብናል ሪከርድ ነው ሁሉንም ነገር የሚነግረን ምክንያቱም ለምሳሌ እቺን ምርት ለማምረት መጠቀም የሚገቡኝን ግብአቶች ተጠቅም ያለው አልተጠቀምኩም የሚለውን ነገር እያንዳንዷን የሰራዋትን ስራ በሪከርድ ማስቀመጥ መቻል አለብኝ እነዛ ሁሉ የላቦራቶሪ ቴስትን በምንሰራበት ጊዜ ናሙናውን በምን ሁኔታ ፕሮሰስ እንዳደረግን ላቦራቶሪ ኢንፎርሜሽን ሲስተም የሚባል አለ በአይቲ ኢንፎርሜሽን ሲስተም ሲስተም ነው ያንዳንዱ ናሙና ከየት ተነስቶ ሄደ በምን ሰዓት ስራው ተሰራ ከዛ ጋር መሰራት የሚገባቸው ነገሮች ተሰርቷአሎይ መሳሪያው ካልብሬት ተደርጓአሎይ ኳሊቲ ኮንትሮል ተሰርቷአሎይ እነዚህ ሁሉ ሪከርዶች ከዛ ናሙና ጋር መኖር መቻል አለባቸው ጎን ለጎን መኖር መቻል አለባቸው ማለት ነው ስለዚህ ይሄን ሁሉ አማልቶ ውጤቱ ሲወጣ ለምሳሌ አብኖርማል ከሆነ ወይም ደግሞ መሆን ከሚገባው በላይ ሆኖ ከሆነ ያ የላቦራቶሪ ባለሙያው መጀመሪያ የላቦራቶሪ የሰራው ሰው ተጠያቂ ነው ሚዲት ሶ ማረጋገጥ አለበት በትክክል እነዚህ መሟላት የሚገባቸው ነገር ተሟልቶ አለኝ እንደገና የወጣ ውጤት ስቲል ሊሆን ለምችል ተረጋግጧ በመጨረሻ ደግሞ ከሱ በላይ የሆነ ስፔሻሊስት ባለሙያ እነዚህን ውጤቶች አይቶ አፕሩቭ ማድረግ መቻል አለበት ይሄ ሁሉ ፕሮሴስ አልፎ ነው እንግዲህ ውጤት የሚወጣው በአንድር ትክክለኛ በሆነ አሰራር ሁኔታ ማለት ነው እና ስለዚህ ሀኪም ውጤቱን ከተቀበለ በኋላ ኮምፕሌን ቢመጣ አንደኛ ናሙናዎቹን እናስቀምጣለን የተወሰነ ጊዜ እናስቀምጣለን ስለዚህ እነዛ ናሙናዎች እንደገና ሪትሪቭ ተደርገው ካውንተር ቼክ ሊደረጉ ይችላሉ ሁለተኛ ቅድም እንዳልኩት ያስቀመጥናቸው ሪከርዶች ለእኛ ማስረጃዎቻችን ናቸው በትክክል ለመስራታችን ማለት ነው እና አሁን ያንን ናሙና አውጥተን ስንሰራ አሁን ከሰራ ቀድሞ ከተሰራ ውጤት ጋር አሁን የተሰራው ሲመሳከር ተቀራራቢ ከሆነ የላቦራቶሪው አሰራር ትክክለኛ ነው ማለት ነው ስለዚህ በዚህ መልኩ አካውንታብሊቲ ክሬት ማድረግ እንችላለን ማለት ነው እና ስህተት የሚሆነው መቼ ነው የሰራ ነው ስራ እና ምናልባት ካውንተር ቼክ በምናደረግበት ጊዜ ችግር ካለው አንደኛው ቼክ የምናደረግበት መካኒዝም እሱ ነው ሁለተኛው ያው ቅድም እንዳልኩት የሰራንበት አሰራራችን በትክክል ሪከርድ አስቀምጠን ከሆነ በትክክል መስራታችንን የሚናረጋግጥበት አንደኛው ሚንስ ነው ስለዚህ አሁን ያልሰራ ሰው ምንም ኤቪደንስ ሳይኖረው ዝም ብሎ ኮምፕሌን ቢያደረግ ብዙ ተገቢነት አይኖረው ምክንያቱም እኛ መውሰድ የሚገባንን ስራ እርምጃ ወስደን ስለሰራን ማለት ነው እና ይሄ በሌለበት ሁኔታ ግን ሀኪም ኮምፕሌን ቢያደረግ ጥርጣሬ ቢፈጥር አይፈረድበትም ማለት ነው ብዙ አመት እንደሰራ ሰው ሙያ ማህበሩን እንደሚመራ ሰው እንደ አዳዲስ የላቦራቶሪ ባለሙያዎች አሉ ብዙ ልምድ ያላዳበሩ ያላካበቱ ባለሙያዎች ይኖሯቸዋል እና ምን ይመክሯቸዋል ስቴ እኔ አሁን እንደ ማንም ሰው እንደ ማንኛውም ሙያ እንደ ማንኛውም ሰብእና ሰዎች መጀመሪያ ነገር አስተሳሰባቸው ራሳቸውን ለማሳደግ ጠንካራ ፍላጎት ሊኖራቸው ይገባል መልካም አስተሳሰብ ሊኖራቸው ይገባል ይሄ መጀመሪያው ነገር ነው ከዛ ቀጥሎ ምንድን ነው የሚያስችሉ ሁኔታዎች ቢፈጠሩ ጥሩ ነው አሁንኛ እንደ ሙያ ማህበር በጣም የሚያሳስበን እዚህ አገልግሎት ላይ ያለው ብቻ አይደለም የስልጠናው ሂደትም ያሳስበናል ከዚህ አንጻር ከትምህርት ሚኒስቴርም ጋር ሆነን እንዲሁ ከጤና ሚኒስቴርም ጋር ሆነን በስልጠና ዙሪያ ለውጥ እንዲመጣ ብዙ እንታገላለን ለዚህም ምሳሌ ለምሳሌ በዚህ አመት መጀመሪያ አካባቢ የላቦራቶሪ ሳይንስ ስልጠና የካሪኩለም ሪቫይዝ እንዲደረግ ከፍተኛ ጥረት አድርገን ሁለቱ መስሪያ ቤቶች ጋር ሆነን ይሄ ካሪኩለም እኛ በምንፈልገው ደረጃ እንኳን ባይሆን ሪቫይዝ እንዲደረግ አድርገናል ማለት ነው ይሄ በቂ አይደለም ምክንያቱም አንድ ትምህርት ቤት በሚያስተምርባቸው ሁኔታዎች ማሟላት የሚገባቸውን የተለያዩ ቁሳቁሶች ሊሆን ይችላል የአሰራር ስርዓት ሊሆን ይችላል ያንን ነገር ማሟላ ስታንዳርዶችን ማሟላት መቻል አለበት አለም አቀፍ ቤንች ማርክ ወስደን በዛ መሰረት እያንዳንዱን ትምህርት ቤት ማሟላት ይጠበቅብናል አሁን ያለው ሁኔታ ይ ብዙ ባለሙያ አሁን ሳይንሱ በጣም ረቋል ቴክኖሎጂ በጣም ብዙ ሄዷል በተለይ ፕራይቬት ላይ የምናያቸው ቴክኖሎጂዎች በጣም አድቫንስድ ናቸው የላቦራቶሪ ባለሙያዎቹ የሚማሩበት ትምህርት ቤት ግን ኦልሞስት ብዙዎቹ ምንም ነገር የላቸውም ስለዚህ የላቦራቶሪ ባለሙያው አብዛኛውን ነገር ቲዮሪውን ተምሮ ነው የሚወጣው እንጂ ይሄ በጣም ስኪል ኢንቴንሲቭ የሆነ ወይም ደግሞ በጣም ከፍተኛ ክህሎት የሚፈልገውን ስልጠና በትክክል እየወሰዱ ነው ለማለት ያስቸግራል ስለዚህ ከዚህ አንጻር በጣም ብዙ ስራ ይፈልጋል ስለዚህ ምንድ ነው ባለሙያዎቹ የመጀመሪያው ነገር ይሄ የሙያ ስነ ምግባር የሚባለውን በትክክል እንዲረዱ እኛም እንደ ማህበር ይህንን የሙያ ስነ ለባለሙያዎቻችን በዚህ በተከታታይ ሙያ ማሰልጠኛ ሊሆን ይችላል በተለያዩ አጋጣሚዎች እንትን እናደርጋለን ያው እናደርጋለን እና ያንን ሙያ ስነ ምግባር በደንብ እንዲላበሱ ማድረግ ያስፈልጋል ከዛ ቀጥሎ እንግዲህ ባገኙት አጋጣሚ ሁሉ እነዚህን ዘመን ያመጧቸውን የተለያዩ ሳይንስና ቴክኖሎጂዎች ፕራክቲስ የሚያደርጉባቸውን እድሎች ራሳቸው ባላቸው አቅም ኤክሰርሳይዝ እንዲያደረጉ እንመክራለን በሶስተኛ ደረጃ ያው እንግዲህ መንግስትም እንደ መንግስት ሌሎች የግል ድርጅቶችም ባላቸው አቅም እነዚህን ቴክኖሎጂዎች ሳይንሶች ወደ ማህበረሰቡ አገልግሎት ሳይንሱን ወደ ማህበረሰቡ አገልግሎት እንዲያመጡ ጥረት ይደረጋል ከዛ በተጨማሪ እንግዲህ ያው እያንዳንዱ ጤና ድርጅት ላይ ባለሙያዎች አዳዲሱ ነው በሚመጡበት ጊዜ ያው የተለያዩ አይነት ስልጠናዎች ስለሚኖሩ በዛ ሂደት እንዲያልፉ ዞሮ ዞሮ በዋናነት አንድ ሰው ለማደግ የራሱ ጥረት ነው ወሳኝ ማንም ሰው በማንኪያ አይሰጠውም ስለዚህ ሁሉም ሰው የራሱን ጥረት ማድረግ ይጠበቅበታል ብዬ ነው መክረው እስቲ እድገቱን እኒ የላብራቶሪ ሳይንስ እድገት በአለም አቀፍ ደረጃ በሀገራችን ምን ደረጃ ላይ ነው እድገቱ በጣም ቅድም እንዳልኩት የሆነ ሪቮሉሽነሪ ነገር ነው ምክንያቱም የተለያዩ አይነት ምርመራዎች ከዚህ ከማይክሮስኮፕ ምርምራ ተነስተው ከፍተኛ የሆነ ሮቦቲክስ ወደሆነ አይነት አሰራር ተሸጋግሯል አሁን እኛ አገር ብዙ የለም እንጂ ሌላ አገር ላቦራቶሪ ኦልሞስት ኢንዱስትሪያል ስኬል አይነት ፉሊ አውቶሜትድ የሆኑ የላቦራቶሪ አሰራሮች አሉ ያ ማለት ምን ማለት ነው አንድ ናሙና ታማሚ እነዚህ ቁጭ ብዬ ናሙናው ነው ስጄ ኮንቬየር የሚባላለ እዛ ኮንቬየር ላይ ናሙናዎቹን አስቀምጣለሁ ምክንያቱም የእያንዳንዱን በሽተኛ ኢንፎርሜሽን የሚይዝ ባርኮድ የሚባል ነገር አለ ባርኮዱ ተለጥፎበታል ናሙናው ላይ ያ ኮንቬየር የወስድና ኢንፎርሜሽኖቹን ተጠቅሞ ናሙናዎቹ መሄድ ወደሚገባቸው ቦታዎች ይወስዳቸዋል ስለዚህ እዛ ከሄዱ በኋላ ናሙናዎቹ እንደገና ፕሮሰስ መደረግ ካለባቸው ለምሳሌ ሰንትሪፊጅ የሚባል ነገር አለ ሰንትሪፊጅ መደረግ ካለበት ናሙናውን ወስዶ ሰንትሪፊጅ ውስጥ ከቶ ሰአቱን ጠብቆ ሰንትሪፊጅ አድርጎ ከዛ አውጥቶ ዲካፕ አድርጎ ናሙናውን ማለት ይሄ ክዳኑን አውጥቶ ናሙናውን አሊኮት አድርጎ መልሶ ሪካፕ አድርጎ ናሙናውን መቀመጥ ወዳለበት ይወስዳል ያችን የወሰዳትን ናሙና ፕሮሰስ ወደ ማሽኑ ላይ ጭንና ማሽኑ ስራውን ሰርቶ ወደሚያው ላቦራቶሪ ያቀርብለታል ስለዚህ ሪቮሉሽን የሚባለው ከዚህ አንጻር ነው ሌላው ሳይንሱ ራሱ በጣም ነው ያደገው ምክንያቱም አሁን ባለፉት ምናልባት አስርና ሀያ ዓመታት ውስጥ የኖቬል ሽልማት ከወሰዱ ሳይንቲስቶች ውስጥ በተለይ በህክምናው ዘርፍ አብዛኞቹ የላቦራቶሪ ሳይንቲስቶች ናቸው ቅድም እንዳልኩ ከዚህ ከጄኖሚክስ ጋር ከሞለኪላር ባዮሎጂ ጋር ከፍተኛ ስራ የተሰሩት ባለፉት 2 30 ዓመታቶች ናቸው ና ይህንን ይመስላል ከዛ በተጨማሪ ስልጠና ሁኔታ እንዳልከው ቅድም እንዳልኩ መጀመሪያ ላይ ቮኬሽን አልነበሩ በአሁኑ ሰዓት ያሉን ባለሙያዎች በፒችዲ በፖስት ዶክ ከፍተኛ ሪሰርቸሮች ኢትዮጵያ ውስጥም ከሀገር ውጭም ትልልቅ ደረጃ የደረሰው የተለያዩ ስፔሻሊቲዎች የተላበሱ ባለሙያዎች ናቸው ያሉት ይህንን እስቲ ወደ መጨረሻው እየሄደ ነው እንደው ይሄን ሁሉ ስትሰሩ እንደ ችግር የምታነሱት አጠቃላይ የሆነ ችግር ነው እንግዲህ ፍርአት ነው ከሁሉ በላኛ ችግሮች የሚፈቱት በስርዓት ነው ስለዚህ እኛ እንደ ሙያ ማህበር በላቦራቶሪ አገልግሎት ዙሪያ ስርዓት እንዲበጅ ነው የምንፈልገው ፍርአት እንዲኖር ነው የምንፈልገው ለምሳሌ ያው እነዚህ በተደጋጋሚ የሚነሱ በሽታ ወረርሽኞች ወይም አዲስ የሚመጡ ወረርሽኞች ሊኖሩ ይችላሉ ይሄ የላቦራቶሪ ካፓሲቲ ይፈልጋል ኮቪድ ለምሳሌ እንደ አንድ ምሳሌ ነው ኮቪድ ሲነሳ ለኮቪድ የሚሆን በቂ ነገር አልነበረንም ከአለም ዙሪያ ብዙ ነገር ተሯሩጦ ያው ኢትዮጵያ መንግስትም በነበረው ችግር ምክንያት ከፍተኛ የመንግስት ባለስልጣናት ገብተውበት ብዙ ለምርመራ የሚሆኑ አዳዲስ ነገሮችን አመጡ እነዛ ነገሮች ራሳቸው በትክክል ሰርተዋል አልተሰሩም እሱን ያው በሬት ላይ ወርዶ ማየት ይሻላል ሲስተም ቢኖር ግን ምንድን ነው ማንኛውንም ነግረት ችግር ሲፈጠር ማንኛውም ችግር ሲፈጠር በዛ ሲስተም ውስጥ በቀላሉ ችግሮችን ሶልቭ ማድረግ የምንችልበት እድል ይሰጠናል ማለት ነው እና እንደ ዋና ችግር የምናየው ስርዓት እንዲኖር ነው ከዛ በነዚህ ቅድም እንዳልኩት ደግሞ ስርዓቱ ባለበት ሁኔታ ጎን ለጎን ደግሞ ጠንካራ የሆነ የቁጥጥር ስርዓት የሬጉሌሽን ስርዓት መኖር መቻል አለበት እና እነዚህን ሁለቱን ነገሮች በዋናነት እንደ ችግር እናያለን ከማስ ምን ትጠብቃላችሁ መፍትሄው ምንድን ነው በመጀመሪያ ደረጃ እኔ ባለሙያው ሀላፊነት መውሰድ አለበት ምክንያቱም ባለሙያው ባለበት ቦታ ላይ በዛች በሚሰራባት ጠረጴዛ ላይ ለሚያወጣት ውጤት ሀላፊነት መውሰድ መቻል አለበት ለሚሰራት ውጤት ውጤቱ ትክክለኛ መሆኑን ማረጋገጥ ይጠበቅበታል ስራው ካልተሰራ ቢያንስ ይሄ ትክክል አይደለም ብሎ መናገር መቻል ይጠበቅበታል እያንዳንዱ ባለሙያ ይሄንን ካደረገ እያንዳንዱ የጤና ድርጅት ውስጥ እነዚህ ችግሮች ጎልቶ እየወጡ ከመጡ የዚህ ድምር ወደ አገር ይመጣል ይሄ ባለሙያው የመጀመሪያውን ሀላፊነት መውሰድ አለበት እውነት ነው ስልጣን ላይ ይችላል አቅም ላይ ኖረው ይችላል ግን አንድ አቅም አለው እንደ ባለሙያ መደረግ ያለበትን ነገር መናገር መቻል አለበት ከዛ ቀጥሎ መንግስት ደግሞ እነዚህን ችግሮች መስማት መቻል አለበት እውነት ችግር አለ ወይ የሚለውን ነገር ከባለሙያ ማዳመጥ መቻል አለበት እራሱ መወሰን አይደለም የመጀመሪያው ነገር አሁን አንድ ምሳሌ ላነሳል ይችላለሁ ባለፉት አምስት አመታት የመሳሪያ ኢንስቶልመንት ተብሎ በጤና ሚኒስቴር በኩል የተለያዩ የጤና ድርጅቶች ውስጥ ከአምራቾች ጋር ውል ተገብቶ ከአራት አምስት ድርጅቶች ጋር ትልልቅ መሳሪያዎች በየላቦራቶሪዎች በነጻ ተተከሉ ከዛ ምንድን ውሉ ላይ ለዛ መሳሪያን መሳሪያውን ስራ ለማሰራት ምርመራዎችን ለመስራት መንግስት የተወሰነ ቁጥር ያለው ግብአቶችን በአመት ውስጥ መግዛት ነበረበት ከዛ ምንድን ነው የሆነው ያ ግብአት ተገዛ እንግዲህ ይሄም ባለሙያን ያላማከል አሰራር ነበረ ስርዓት አልነበረም ስለዚህ ምንድን ነው የሆነው ለምሳሌ አንድ ምርመራ ለመስራት ሶስት አራት ነገሮች ያስፈልጉ እንደሆነ ሶስቱ ወይም ሁለቱ ይመጡና ወይ አንዱ ይቀራል ስለዚህ እነዚህ የመጡ ነገሮች አንዱ ይካልተሟላ እዚህ የመጡት ግብአቶች ከዚ ዘዴ ኤክስፓይር ያደርጋሉ ስለዚህ ምንድን ነው የሆነው መጨረሻ ላይ አብዛኞቹ የመጡት ግብአቶች ኤክስፓየር አደረጉ ማለት ነው በዛ ምክንያት በጣም ብዙ ሚሊዮን ዶላሮች ችግር ላይ ወድቀናል ማለት ነው ከሌለን ገንዘብ ከፍተኛ የሆነ ኪሳራ ደርሶብናል ማለት ነው ይሄም ቅድም እንዳልኩት የላቦራቶሪ አገልግሎት ራሱን የቻለ ጠንካራ የሆነ የአመራር ስርአት ማበጀት ስለነበረብን ይሄ ደግሞ ስለሌለ ነው የሆነው መንግስት እንዳልኩት ይህንን በትክክል ተገንዝቦ ይህንን ስርአት የላቦራቶሪ አገልግሎቱን ሊመሩ የሚችሉ አካላትን የአመራር ማዋቅርን መዘርጋት መቻል አለበት ከዛ በተጓዳኝ ስራ መስራት የሚያስችል ተገቢ የሆነ ሪሶርስ አብሮ መመደብ ይጠበቅበታል በእኔ በኩል ጥያቄዎችን ጨርሻለሁ ምናልባት በእርስ በኩል ቀር የሚሉት ነገር ካለ እኔ ቅር ይለኝ ነገር የለም ቅርም ይለኝ ያው ሁሉ ጊዜም እንደ ባለሙያ ይሄ አገልግሎት የተሻለ ደረጃ ደርሶ ማህበረሰቡ ተጠቃሚ እንዲሆን ነው ምክንያቱም አሁን ምናልባት እንዲሁ ሄዳችሁ ማየት ትችላላችሁ አሁን ያለንበትን ሁኔታ አንድ ሆስፒታል ሄዳችሁ ያሉትን የላቦራቶሪ አገልግሎቶች ስራ ላይ ያሉትን የሌሉትን ማረጋገጥ ትችላላችሁ ታማሚዎችን መጠየቅ ትችላላችሁ ላቦራቶሪ ባለሙያዎቹ መጠየቅ ትችላላችሁ የድርጅት ኃላፊዎቹ መጠየቅ ትችላላችሁ ብዙ ችግር ነው ያለው ይሄ ሁል ጊዜም በርኒንግ ነው እኔ ውስጥ ሁል የሚያሳዝነኝ ነገር ነው ስራ መስራት እየቻልን ስራ መስራት አለመቻል በጣም ቅር የሚያስብል ብቻ ሳይሆን ሁል ጊዜም የሚያናድድ ነገር ነው እና ይሄ ያው ከኔ ጋር የሚኖር ነው ይሄንን ማስተላለፍ እፈልጋለሁ ስለዚህ አሁንም ማለት የምፈልገው ምንድን ነው እኛ እንደ ባለሙያዎች በዚህ ሙያ ዙሪያ ያሉትን ችግሮች እናውቃለን ችግሮች እንዴት እንደሚፈቱ እናውቃለን መንግስት ደግሞ እንዲያዳምጠን እንፈልጋለን እንድናግዘው እንፈልጋለን እኛም ስራ መስራት እንፈልጋለን ምክንያቱም ብዙ መስራት ያለባቸው ስራዎች እያሉ እኛም ስራ ሳንሰራ ቁጭ ብለን ማህበረሰቡ ማግኘት የሚገባውን አገልግሎት ሳያገኝ ቀርቶ ይሄ በዚህ ሁኔታ አብሮ ዝም ብሎ መኖር ትንሽ ተገቢ አይደለም ብዬ አስባለሁ ይህንን ነው መናገር የምፈልገው ለዛሬው ቆይታችን በጣም ነው አመሰግናው እኔም በጣም አመሰግናችኋለሁ እንግዲህ ቀጣይ ነገሮች ምናልባት አንዳንድ ነገሮችን በጋራ ብንሰራ በጣም ደስተኞች ነኝ እግዚር ክቡራን ያሻም ጤና መራ ግብር ተከታታዮቻችን የዛሬው መራ ግብራችን ይህንን ይመስል ነበረ ሳምንት በሌላ መራ ግብር በሌላ ርዕሰ ጉዳይ እንገናኛለን እስከዚያው በጤና ቆዩኝ